እሺ ጋይስ ጋይስ ከተናላ ሁን ያለ ነው ኦኬ እሺ ልንቀወር ለትንሽ እሺ አሁን እንግዲህ እንዳሳየናችሁ ገብተናል ያታችን ቤት ነው ያለ ነው ጉማር የሚባል ሀገር ጉራጌ 200 ምናምን ኪሎ ሜትር ነው ከአዲስ አበባ ብቻ ኤግዛክት ነበር እንጠቃለን እና ገብተናል ደስ በጣም ኢትስ ሶ ቢዩቲፉል እንደምታዩት በጣም ደስ የሚለው ኔቸር ወይ ነጸብሩ ኔቸር ፎርኤቨር ኔክስት እና ስለዚህ አመጣጣችንን ከሌሊት ጀምሮ ምን እንደሚመስል ከቤት ገና ከሌሊት እንነሳ አዎ ያለውን አብራችሁ ተከታተሉ እንዳቻለን ሶ ዲስ ኢየር እንግዲህ መስቀልን ከኛ ጋር የምታሳልፉት በአገር ቤት ሶ ዲስ ኢዝ ዴይ 1 የቀባል ቀን ነው ሌሊት ስለምንቆይ አሃ ቆይታችን በሙሉ ታያላችሁ መልካም በዓል On board the road. One for the road. ማለት በጣም ነው ብስኩት የምትወደው ለሊት ምናምን እየተነሳች የሆነ ነገር ትጎረሻች ማለች እሷ ነው የምትቀሰቀሰ በጠዋት ነው ለሊት አይደለም እኛ እንዲህ 9 ሰዓት እኮ ነው የተነሳን ተኩል ዘጠኝ ተኩል አለ ተኩል እየሄድን ነው ለማንኛውም ክራይፍ ዘመዶቻችን ከኛ ጋር ገደል ተገቡ ነው በጣም ብዙ ሰው አለ ግን ይሻላችኋል ማለት
ትምትዬ ሀይ፣ አክስታችን፣ አጎታችን ዮንዬ ሀይ፣ ትምቱ ሀይ፣ ስታምሪ። ምንድን ነው እንዲህ መዘነት መዘነት? የት እያሉ ነው ናኒ? የት እያሉ ነው? እኔ ሽንት ቤት መጠቀም አለብኝ። ጁስ ተግቼ እሺ፣ ሰው ብሳ ለመብላት ምንም ዲሳይድ እያደረጉ አይደለም። ቁርስና ምሳ እኮ ያው ነው። ቁርስና ምሳ አንቺ ስለጥጠሹ ግማሹን መንገድ አልታወቀሽም። እና ቅልፍ መጥቶ ነበር። አሁንም ግን ተኛለሁ። ምን አለብሽ? አልሰጥሽም። አንቺ ነን አባይ ነገር ማለት ነው። ብቻሽን ነው መበየው? አይደለም፣ እዛ ጋር ያለው እንደው ምን ይሰራል? እንጠቀላለን እዛ ይሄ ለምንድን ነው? ማሚ ናት ያዙ ያለችን። አረ አይታወቅም። ስሚማ እኔ ጥበስኩት የለችም። የሚፈጠር አይታወቅም። ስሚ የሚፈጠር አይታወቅም ብላችሁ ነው እንደውም የያዛችሁት። ማን ነው ቀቅለው የሚያበላሽ? እዛ ራስሽ። አረ ራሴ ነው ቀቅለው። ማን ክትፎ ያጠግበኝም እያልሽ ነው? ክትፎ ላይ ያለውን ነገር ታቆኛላችሁ። እሺ፣ እነ ማሚ በዚህ መኪና ናቸው። ቆይ እያሉ ነው። አይታዩንም እነዚሁና እሷ አጎታችን ነው። እየበጡ ነው። እሺ ደርሰናል፣ ምሳ ለመብላት እንግዲህ። የት ነው የደረስ ነው? እኔ ጦጣ ማሚ እያረገችላት ነው። ረሃቡ የቀረሱ ጃኬት እየታሰረልሽ እንደጻለች ማሚ እንደ አማዚናት ሳ የምታሰርላት ማሚ ሴ ሀይ ጀምረን ድጋሚ እየመጣን ነው እና ናኒስ እንቅልፏን አገባዳለች። እኔ እስካሁን አልተኛሁም፣ አላገባደድኩም። መተኛ ትፈልጋለች። አሁንም ቢሆን መናገር የምፈልገው ነገር አሁን እንግዲህ እየደረስን ነው ተብሏል። መንገዷ ትንሽ ትንጣለች፣ እናም እየደረስን ነው ለማለት ነው። አይ ሆነስትሊ ዞራ ትምቱ ምን እናግዝ? ናግዝ ብለሽ ምን እናግዝ? ናኒ ናገኘቸው። ናኒ
ናኒ እንደምታት እንደዚህ ጉራጊኛ ለመጨ እስቲ አንዴ ጫፍሪ ቶሎ ቶሎ ያኛ የቅድሙ ነው የቅድሙ ቆይ እንደሳ አንዴ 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 ድገቢ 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 ድገቢው ድገቢው ሰላም ነው ሰላም ነው እንዴት ነው ካለ ቢኒ ያመጣል እኮ ሚጥሚጣ ምናምን Hi mom. እሺ ወይዬ እሺ ሃ እንደዚህ ነው እንደዚህ ነው እኮ ምንድነው እስቲ አስረጅ እኮ ጫፉ የተበላ ነው ምንድነው ጫፉ ማለት ከክፉ በላ ጥሬ ስጋ እሺ ከዛስ ከዛ ይበላል ማታ ላይ ደግሞ የጎመን ክስኩት ይባላል ጎመን ክስኩት እንበላለን በጥለስ ምናምን አይውን አላችሁ ደግሞ ነው እንደ ምን ለነሱ እኮ ነው ለኛ አይደለም ቢሄል ነው ነገር ቢክለኝ ነው ባስ ነው ሌላ ፈልክሽ ተጨማሪ መጣችልሽ ውሻ መጣ ተጀምሮ አጭስ ግንስ ቤት ሆነሽ ነው እንዴ ሰበር ምን እንቀሳቀስ ነገር ነው ያሉት እስዊት እቹት ውሻ ሆነ እንት ነው ምንም ነው ማትወደው አዎ በጣም ምንም ነው የምትፈራው እስዊት እቹት እስዊት ሶቢያው አረ ልበርልሽ ነው እስዊት እና እንዴት ሆነች አይ ለኔ ማትፈራም እስቲ ናኒ አይጥ ብቻ ነው የምትፈራው ታላቅ እሷ ባባ ታላቅ እኮ ብዙ ነገር ተጋፍጦ ነው የሚያድገው እጄ የምትለው ነገር ቢጭኑ ቶሎ ቶሎ ኮፒራይት ኮፒራይት
አለው አሜን በናሁም ይብርሁ ቃል በረበረ ኢየሱስ ክርስቶስ ገብያሙ ይአበረ ማርያም ትምራ አማዳ አማ እጊ ጎይታብ አሜን ዘየቸነሁ መናሁ መቸነሁን ወከ ዘንጋጥብጡን ግቡ አሜን ይሳነው ሸን ሳርብ እንደሸባሁም ቸነሁም ዘታነ ተጠቀሁ ቸነሁን ጎይታ ጠበጠም ያቸነም የቸነም እን ወከ ዘንጋይጥብጥም ያግባ ጥብጡን ግቡ አትቀምጠቡ አትፈሩ ወጣሁበን እንቀራሁ እየተሰከተ ይወጣሁ በገባሁ በመሰከተ እንንቀራሁ ወኸይ ቃር ያኸ ወኸይ ወኸይ ዘንጋ ያኸ ጌታ ገነ እንዳ ሰላም ያሙ ገነ እንዳ ሰላም ያሙ ገነ ሰላሙንም ወኸይ ዘንጋናሽ ነተ ገነ እንዳ ሰላሙ ሰላም ያኸ ሰላም ክሩ እንንቀር ፍቅር ያብንደ ፍቅር ያብንደ ዚያበ ጌታ የስድብንደ የስድብንደ የጥፋያሽ እንደታ ወደኋላ ይፍታያሽ እንደታ አንቀንጀ ካሙን ያኸር ባሪም ያኸር እንም የዋሪ ከማጎይታ ያሰቁት ሄሩ ከድ አንዴ ኔትወርክ እየሰራች ነው ዮአዳን ፍራላምጣ ደናደርሽማ እግዚአብሔር ይመስገን ሊታደርሽ አለን አደረሰን እንኳን አብራ ደረሰን ያበቃን እንኳን አብራ ደረሰን ይሁን አሜን ደና ሁኑልኝ አሜን ሰላም እንደዚህ ሁሉ እንደዚህ ያስደስተን አሜን ክብር ለሱ ይሁን አሜን አሜን እኔን በርክቱልኝ አሜን ድማችሁ ቆይ አሜን ስሩበት ብሉበት ወጡበት ወረዱበት ሀገሩን ሰላም ያርገው አሜን ሀገር ሰላም ነው እኛ ምንፈልገው ሀገራችን ሰላም ያርገው አሜን ደሞ ከመጂ ጋር ታነሱኛለሽ እሺማ እስቲ ነይ ልጫውት ወይ ደስስ ካ አንቺ ነሽ የምትጫውጁ ትጫውጅ አይደል እንዴ በእናትሽ ተይኝ እንዴ ሰሚ አይ በቃ ይቅርብና እንጮት አብላ ቆንጆ ማ አለች እዩ ያተዛዝነ እንደዚህ መታላ አንቺ ከባር ነው ግን አይመስልም ማሪ ተረ
ትንሽ እየዞር በል ወደ ወንዝ ሊሄዱ ነው ሻወር ለመውሰድ ከኳስ ጨዋታ በኋላ ቂቤ ቡና ናኒ አሁን እዚህ ውስጥ ናት። እስቲ ሊያት ሀይ ሀሎ አንቺ እዚህ ቦታ እንዴት ናችሁ? ሰላም ነው ወይ? ነይ እዚህ ስዊቲ ሞ እስቲ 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 ነይ ልምጣ። ጭስሽን ከምጠጪ እሺ። ልክ ነው እሱ ልክ ሚለበስ ግን አላመጣሁኝም። ሀይ ሰላም ነው? አንዴ ቆይ አንቺ ግን ከተማ ሁካታና ከቴክኖሎጂ ፍሪ የሆነ ቦታ ደስ የሚል ነገር ልንገራችሁ። ኔትወርክ አይሰራም። እስቢትን አሳረፋት። አረፍኩ፣ ተገላገል፣ ተመስገን። እረፍት ነው ናናችን። በየሰው ቤት በሬ ሲታረድ ማየት፣ ዘመድ ቤት ጥሬ ስጋ መብላት። ዘመድ ቤት እኮ ነው የሚካሄደው። ቤት መስቀል ሜዳውን በኋላ እናሳያችሁ። ዘመድ ቤት እኮ ነው እኮ ዘመድ ቤት አምጣ ኳሱ ናኒ፣ እስቲ አንዴ አሳይ አሳይ ናኒ። ሁለት ኳስ እናስለቀሳቸዋለን ዛሬ ልጆቹን። ያው አስለቃሽ ምስኪን። ሂጂ ክተሽ መኪና ውስጥ ክተችው ክተችው። ከነ መኪና ጋር ይጫወታል። ዘመዶቻችን ቤት በሬ ሊታረድ ነው እየተመረቀ። አሁን ከአያታችን ቤት ነው፣ ከአያታችን ቤት ነው ጀምሮ። ኦብቪስሊ ብቻ ተሰብስበናል ተሰብስበናል። ሶ በሬ ሊታረድ ነው እንዳያችሁት። ሶ ከአያታችን ቤት ነው የሚጀምረው፣ ከዛ የዞርን ዘመድ ቤት እንላለን ማለት ነው። እየተመረቀ ከዛ ይታረዳል። ትልልቅ ሰዎች ይመርቃሉ። እና ታይም ነው ይጀመር። ይህ ነው የሚታረደው በሬ ሲያሳዝን። ደስ ብትይ ነው የሚሻል። ኧረ ናኒ በሬ መጣልሽ። በሬ መጥቶብሽ ነበር አይደል? አሁን ቢያፈርጠኝ እስኪ ነበር። ሀይ ሄሎ። የናኒ ቢሃይንድ ዘ ሲን ይሄን ይመስላል። ቶቲ ፉል ፕሮዳክሽን ፉል ፕሮዳክሽን እዚህ ጋር ይላል። ፉል ፕሮዳክሽን ጄ ዋዳር ዊዝ ዘ ፉል ፕሮዳክሽን። ግበሩ ወጣሁ በገባሁ
በመደር ክበሩ ክብር ክሎ ክብር ያበው ወይታ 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 እድብር እድብርም ያብ አሜን እድብር እድብርም ያብ አሜን ደምስስ ይቾነ ብከ ይቻን ብከ ይሰርከ ያሽከ ባባ ከመደር ተቆፈን ተተካ ተተካ እንደማ ወይባትር ወይባትር የድምድሁ ከደመዱ ዝድቃድ የሰከተ ጣሪያ ፍርም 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 ዮራም ዮራም ታና ተሳዝን እንደነ ነገር ሳይ ስጋ መብላቴ ያስጠላኛል። ቬጂቴሪያን ቦም ኳስፈላ ና አጎታችን ነው የምንወደው። አጎታችን ቢኒ ባ ወንድማችን ታላቅ ወንድም ማለት ነው። ማን ነው የሚጨፍረው? ማሚ ቡና ብሉ ቡላ እናኒ ዴይ 3 ላይ ነው የምንገኘው።
Good morning. Nay, enigba. Give me, give me. Day 3. Bullalem bela no kakatfo. Kakatfo meltral kedem bela fo no. Aw. Nitamirna. Yamatachin leftover esti. Etin zaga na rekul. Kabla. Bulla bulla. Yeta. Ara bazu bulla bi. Na esti ya. Way. እንግስቲ የኔ ቆንጆ የኔ ሸጉሊት ሃይ ሃይ ደናነስ ደናነስ ለምን እንደ ቆንጆዬ ወንሱ እርሻውን እናየው ባለቀ ሰዓት ላስቲ ስሚማ ጫውታለሽ እንትኖስ ምን ነው ግን ማለት ማን ሊመራን ነው ዝም ብለን ምን ገባ ያለ ነው በቂቤ ነው እስቲ ልቅመስ ምን ተጠመለ ማኒ አጠጪ እና በቂቤ ቅመሽ ቅመሽ በጨው እኮ ነው አይካንት በጨው ነው እና በቂቤው ነው በጥቆረ ነው እት ቂቤው ነው ቺርስ እና በቂቤ አሁን ሰንብቶኝ የቀንፋሁ በነንን በተተብ ይመሮ ወጡ ታው የፈቀረ ፍሩ አሜን ጎይታ ይወራንደ አሁን ጎይታ የቀየሁ የሳርሁ አሜን ጎይታ ይናም ይወራንደ ይወራሁ ጎቦ ይወጨበ ጎይታ ይፍራንደ ይስወሰው በይፍራንደ ይወራሁ ጎይታ ጨቆሽ ካረጊ ይብር ገለንዳ ሰላም ያሙ ሰላም ይፈል በሰላም ጦ በሰላም ድቦ ወጣሁ በመሳል ለገባሁ በመሳል ምንቀራሁ የሳል ከበርኩ ከበሮ ጎይታ ያክብርኩ ከበሮ ጎይታ ይተቀበል ጎይታ ያብ ጎይታ ያብ ጎይታ ያብ ደንገና ፈሮ ምንቀራሁ የሰፈት ይያከበል ጎይታ ይምራው አጎቴ ማይ ፌቨሪት ሁሉም ናቸው ሁሉም ፌቨሪቶች ናቸው ዮኒ እሺ እዚህ ጋር ፖዝ አድርግ አንድ አረ ቁርስ የበላሽ ታሳይ Ciao to meet you. Bye. Ciao.